ጠና አድማጮች ይህ የዋዜ ለቸኮለ ዕለታዊ ዜና ነው እለተ ቅዳሜ ሰኔ 4 2014 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ ኢትዮጵያ በአፍሪካ ነፃ ንግድ ቀጠና የተደራዳሪነት አቅሟ መቀነሱን የፕላን ሚኒስትር ፍጹም አሰፋም ለሚኒስትሮች ምክር ቤት ባቀረቡት ሪፖርት መናገራቸውን ሪፖርተር አስነብቧል የአገሪቱ የድርድር አቅም የቀነሰው ከታሪፍ ነፃ ወይም የታሪፍ ቅናሽ የምታደርግባቸውን ሸቀጦችና አገልግሎቶች በቀነ ገደቡ ለሀጉራዊው ጽፈት ቤት ባለማሳወቋ ነው ነፃ ንግድ ቀጠናው ከዓመታት በፊት ከታወጀ ወዲህ 34 ሀገራት ከታሪፍ ነፃ ወይም የታሪፍ ቅናሽ የሚያደርጓቸውን ሸቀጦችና አገልግሎቶችን አሳውቀዋል በሐምሌ በአፍሪካ የሚኒስትሮች ስብሰባ በርካታ ሀገራት ድርድር ይጀምራሉ በመንግሥት የቤት ልማት መርሃ ግብር እስካሁን እየተደጎሙ ያሉ ዝቅተኛ የህብረተሰብ ክፍሎች እንደሆኑም የከተማና መሰረተ ልማት ሚኒስትር ጫልቱ ውሳኔ ለህዝብ ተወካዮች ምክር ቤት ተናግረዋል መንግስት ዘንድሮ ከቤት ተመዝጋቢዎች ሰበስበዋለው ካለው 496 ቢሊዮን ብር ውስጥ 55 ቢሊዮኑን ብቻ እንደሰበሰበ ጫልቱ ገልጸዋል በግሉ ዘርፍና በመንግስት ትብብር ዘንድሮ ሊገነቡ የታቀዱ 20,00 የጋራ መኖሪያ ቤቶችም ደንቦች ባለመዘጋጀታቸው ሳይገነቡ ቀርተዋል በአዲስ አበባ ብቻ መኖሪያ ቤቶችን መገንባት በቂ እንዳልሆነ የጠቀሱት ጫልቱም በክልሎች ቤቶችን ለመገንባት መታቀዱንም ጠቁመዋል በቤንሻንጉል ጎምዝ ክልል የአማጺው የቤንሻንጉል ህዝብ ዲሞክራሲያዊ ንቅናቄ ሊቀመንበር ግራኝ ጉደታ ትናንት በከማሺ ወረዳ በፖሊስ ቁጥጥር ስር እንደዋሉ ኢትዮጵያ ኢንሳይደር ዘግቧል ግራኝ በፖሊስ የታሰሩት ክልሉ ከአማጺዎች ጋር ሰላም ለመፍጠር ጥረት እያደረገ ባለበት ወቅት የንቅናቄውን ታጣቂዎች በከማሽ ዞን አመፅ ለማስነሳት ሞክረዋል ተብለው ነው ከአንድ አመት በላይ እስር ላይ የቆዩት ግራኝና ሌሎች የአማጺው አመራሮች ከአራት ወራት በፊት የተፈቱት መንግስት የእርቅ ጥሪ ማድረጉን ተከትሎ ነበር የዓለም ምግብ ፕሮግራም በዚህ ሳምንት ሶስ8 እርዳታ የጫኑ ካሚዮኖች መቀሌ ምግባታቸውን በድረገጹ በአሰራጨው መረጃ አስታውቋል የምግብ እርዳታው ለ800 ተጨማሪ እርዳታ ፈላጊ ህዝብ እንደሚበቃ ድርጅቱ ገልጧል ድርጅቱ በቀጣይ ለ ተከታታይ ሳምንታት በአፋርና አማራ ክልሎች የእርዳታ ምግብ ስርጭት እጀምራለሁ ብሏል አዲሱ የሱማሌ ፕሬዚዳንት ሐሰን ሼክ መሐመድ ዛሬ በሞቃዲሾም ከፌዴሬሽኑ አባል መንግስታት ፕሬዚዳንቶች ጋር እንደተወያዩ የሀገሪቱ ዜና ምንጮች ዘገባ አመልክቷል ውይይቱ ያተኮረው አዲስ ጠቅላይ ሚኒስትር በመምረጥ ዙሪያ እንደሆነ ተገልጧል ፕሬዝዳንቱ በፌዴራሉ መንግሥትና በፌዴሬሽኑ አባል ክልሎች መካከል የቆየውን ቅራኔ መፍታትና ውሳኔዎችን አሳታፊ ማድረግ ላይ ትኩረት እንደሚያደርጉ ቃል መግባታቸው ይታወሳል የምስራቅ አፍሪካ ኢኮኖሚ ማኅበረሰብ አባላት የሆኑት ሩዋንዳና ዲሞክራሲያዊት ኮንጎም የገቡበት ወታደራዊ ፍጥጫ በኢኮኖሚ ማኅበረሰቡ ላይ ስጋት ደቅኗል ኮንጎ በምስራቃዊ ግዛቷ የሚንቀሳቀሰውን ኤም 23 አማጺ ቡድን ሩዋንዳ ታሳጥቃለች በማለት ትሆነጅላለች ውንጀላውን የምታስተባብለው ሩዋንዳ በበኩሏም ኮንጎ ወደ ግዛቴ ሮኬት ተኩሳብኛለች ስትል ከሳለች የኢኮኖሚ ማኅበረሰቡ አባል አገራት በምስራቃዊ ኮንጎ ጦር የማሰማራት ሐሳብ አላቸው የኢትዮጵያ ጎረቤቶች ኬንያና ደቡብ ሱዳን የኢኮኖሚ ማኅበረሰቡ አባል ናቸው አድማጮች የዋዜማ ለቸኮለ እለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠናስጥልኝ